ሰላም ውድ ያገር ልጆች ተማላችሁ ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ በተለይ አዲስ ለሆኑ ሰዎች ከመቁጠሪያ ጋር ተያይዞ ያው ብዙ ጥያቄዎች ይነሳሉ። በእርግጥ መቁጠሪያ አጠቃቀም ብዙ ወንድሞች ያው መልስ ተሰጥቶበታል፣ አጠቃቀሙን ማሳይቷል። ያው አባታችን መምህር ግርማም በግልጽ አስቀምጦታል። ነገር ግን አዲስ የጀመሩ ሰዎች ምናልባትም አዲስም ብቻ አይደለም በደንብ የምትከታተሉ ሰዎች ምናልባት ይሄኛው ምስክርነት አይታችሁ ከሆነ አላቅም፣ ግን አንድ ምስክርነት ነበር። እኔ በተለይም በፊት ተጠቀምበት የነበረው አካሄድ ምንድነው፣ ሙሉ ለሙሉ የምናውቃቸው መንፈስሞችም አሉ አይነጥላ ሁሉንም በመደዳ ማለት ነው እየጠራው እንደዚሁም ደግሞ ያው ቅዱስ ኤልሻዳይ ነው እያለን እንቀጠቅጣለን። እንደዚሁ ደግሞ መንፈሱ ሙሉ በመደዱ ነበረ። ግን እኚህን አባት ካየሁ ጀምሮ በጣም ነው አጠቃቀሜን የቀየርኩት እና ከዛኛው ይልቅ በዚኛው በጣም በጣም ትልቅ ለውጥ በራሴ ላይ አይቻለሁ ማለት ነው። እና ትግሉን የበለጠ ቀላል ያደርገዋል ብዬ አስባለሁ። ይህም ደግሞ መጀመሪያ ቪዲዮ ላሳያችሁ ለትውስታ ያል እሳቸው ከተናገሩት መካከል ቪዲዮን ተመልክተን እንመለሳለን ማለት ነው። ስማ ዋና መቀስቀሻው ነው፣ ግን ዋናው ከሁሉ ስሙን መጥራቱ የማልፍም እሱን ቀጥታ ስሙ ከተገኘ ማሰብ የቡዳ መንፈስ የጠቋር መተት እዚ እያሉ ሲያስሱት የእሱ ስም ከተገኘች በፈነዳል ወዲያው ምልክት ይሰጥ። ከዚያ በኋላ እያሉ ከኔ እያሉ ስሙን እየጠሩ መቅጠር መንበርከክ ነው። እንደያያችሁት እንደተመለከታችሁት እኚህ አባት በተለይ ይጠቀሙበት የነበረው አካሄድ ምንድን ነው? በመወጠሪያው መወጠር የሚጠቀሙበት ጊዜ አንዱን መንፈስ በተለይም እሳቸው እያወሩ የነበሩት ስለ ጠቋር መንፈስ ነው። ስለዚህ መንፈሱን መጀመሪያ አስሰው አገኙት። ጠቋር ከሆነ በኋላ ግን ጠቋር ብቻ እያሉ ነበር ሲቀጠቅጡት የነበረው እና ይሄ የበለጠ መንፈሱ ለማዳከም ለይቶ መንፈሱ መጥራቱ እና ማሰሱ በጣም በጣም ትልቅ ለውጥ እሳቸውም እንዲያመጡ በጣም ምስክርነቱን ሙሉ ከሰማችሁ፣ በእርግጥ ብዙ መስዋዕትነት ከፍሏል፣ ግን በጣም በጣም የጠቀማቸው መንገድ እንደሆነ እሳቸውም አስረድቷል ማለት ነው። ስለዚህ በተለይ ለትውስታ ያህል ያው በተለይ በማለዳ መያዝ ስለ መናፍስቶች ባህሪ በጣም በግልጽ ያስቀምጥላቸዋል። አሁን ብዙ ቪዲዮ ስለተለቀቀ ግራ እንዳትጋቡ ማለት ነው እና ስለዚህ ከምታሳዩት ባህሪያቶች፣ መጥፎ ባህሪያቶች አይታችሁ ምን አይነት መንፈስ ሊኖርብኝ ይችላል የሚለውን በቀላሉ መገመት ይቻላል ማለት ነው። ለምሳሌ በህመም እንኳን ደረጃ ካየነው አንድ ሰው ስኳር ካለበት፣ ደም ብዛት ካለበት ይሄ በቀጥታ ከዛር መንፈስ ጋር ነው የሚያያዘው። ስለዚህ ዛር መንፈስ ብሎ መቀጥቀጥ ይቻላል ማለት ነው እና እንደውም ዛር መንፈስ ብቻ ማለት ሳይሆን ዛር አጋንንት ወይም ዛር ሴጣን ብሎ ይህንን ጨምሮ ሴጣን ወይም አጋንንት የሚለውን ጨምሮ ዝም ብሎ አይነ ጥላ ብቻ ከማለት ማለት ነው እና ይህን ጨምሮ ያንን መንፈስ ብቻ በዛ ሰዓት መግረፍና መግረፉ በጣም በጣም ትልቅ የሆነ ለውጥ ያመጣል ማለት ነው እና እኔ በራሴ በጣም ትልቅ ለውጥ አይቼበታለሁ። ስለዚህ ይህንን አካሄድ የማትጠቀሙ ሰዎች ካላችሁ ወይም ደግሞ ተስፋ ይቆርጣችሁ ይህ ነገር አይሰራም ለእኔ መንፈሳዊ ህይወት አይሆንም ብላችሁ ተስፋ ይቆርጣችሁ ካላችሁ ይህን ነገር ተጠቀሙበት። ለትውስታ ደግሞ እንዲደራችሁ መቁጠሪያ በምንጠቀምበት ሰዓት አባታችን በመጽሐፋቸው ላይ ማስቀምጠውታል። መቁጠሪያ በምንጠቀምበት ሰዓት ሴጣን መኖሩን መቁጠሪያ የሚያሳየው ምልክት አንደኛው ማቃጠል ነው። ማቃጠል፣ መለብለብ፣ መውረር፣ መንዘር፣ መብላት፣ ማሳከክ ከአንዱ ሰውነት ክፍል ወደ ሌላ ሰውነት ክፍል የሚንቀሳቀስ ዝር የሚልቅ ወይ ከላይ ወደ ታች ከታች ወደ ላይ እንደ ጉንዳር የሚወር ነገር፣ እንደዚሁም ደግሞ ጭንቅላት ከፍሎ ራስ ምታት አይነት ስሜት፣ እነዚህ የሚጠቀሱ ናቸው ማለት ነው። ስለዚህ እነዚህ ካሉ ያው መንፈሱ መኖሩ አንዱ ምልክት ነው። ሌላውም ደግሞ ያው የጸሎት ስፋት ካላችሁ ያው ምናልባት ስራው ናችሁ ቤት ስትገቡ የምትጸልዩ ከሆነ ስራ ቦታው ናችሁ እዛ ይከብደዋል። ምክንያቱም ወደ ቤት ልትመምጫችሁ ሰዓት ሲደርስ ጭንቀት ይጀምርበታል። ምክንያቱም ቤት ሄዳችሁ ስለምትጸልዩ ማለት ነው እና እኚህ ራሱ ያው መንፈሱ መኖሩ ምልክቶች ናቸው እና ይሄኛውን አካሄድ ያልተጠቀማችሁ ያልሞክራችሁ ካላችሁ በዚህ አካሄድ በመጠቀም ደግሞ ያው በጣም በጣም ፈጣን የሆነ ለውጥ ማግኘት ትችላላችሁ። ሞክሩት ማለት ነው። ያለሞክራችሁ ይሄ ነው መረጃው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።